ጤና ይስጥልኝ። ይህ ጤና ይስጥልኝ የተሰኘው የጤና መረጃዎችን ይዞላችሁ የሚቀርብ የዩቲዩብ ቻናል ፕሮግራም ነው። በዚህ ሰዓት ወደፊታችሁ የመጣሁት በዚህ ሰሞን አንገብጋቢ ርዕስ ሆኖ የቀረበ በዓለም ላይ እየተሰራጨ ያለ የኮሮና ቫይረስ የተሰኘ የቫይረስ በሽታን በተመለከተ መረጃዎችን እንዴት መከታተል እንዴት መቆጣጠር እንደምንችል ይዤላችሁ ቀርብ ያለው። ይሄ ኮሮና ቫይረስ የተሰኘ በሽታ በእንስሶች እና በሰዎች ላይ ሊተላለፍ የሚችል በሽታ ነው። ይህንን በሽታ ሊያስተላልፍ የሚችለው በንክኪ በትንፋሽ እንደሚሆን የዓለም ጤና ድርጅት ወይም ደግሞ የዓለም ጤና ጥበቃ ኦፊስ አስታውቋል። በቻይና አካባቢ የተጀመረ የቫይረስ በሽታ ነው። አሁን በዚህ ሰዓት በተለያዩ ዓለም አገሮች እየተላለፈ ያለ እና ብዙ ሰዎችን እያጠቃ ያለ በሽታ ነው። በተለይ በቻይና ሀገር በጣም ከቁጥር በላይ የሆኑ ብዙ የሆኑ ሰዎችን ለእልቂት የተዳረገ እና በበሽታው ተጠቅተው ያሉ ሰዎች ይገኛሉ። እንዲሁም በአሁኑ ሰዓት በተለያየ የዓለም አካባቢ ይህ ቫይረስ እየተሰራጨ ይገኛል እና በዚህ ሰዓት የዓለም ጤና ድርጅት ሰዎችም ሆነ የጤና ድርጅቶች እንዲጠነቀቁ እያስገነዘበ ያለበት ደረጃ ላይ ደርሰዋል። ስለዚህ እንዴት ነው ራሳችንን ከዚህ በሽታ ልንከላከል የምንችለው የሚለውን ሀሳብ ይዤላችሁ መጥቻለሁ። ራሳችንና ቤተሰቦቻችንን ልንከላከል እንችላለን። ይሄ በሽታ ምልክቱ በጣም ከፍተኛ ትኩሳትና ደረቅ ሳል፣ ማስነጠስ፣ እነዚህ ምልክቶቹ ናቸው። እነዚህ ምልክቶች ያሉባቸው ሰዎች ምናልባት ኮሮና ቫይረስ ይዟቸዋል ብለን ማለት አንችልም በምርመራ እስካልተረጋገጠ ድረስ። ነገር ግን ይህ ምልክት ያለበት ሰው በተለይ ወደ ጤና ድርጅት መሄድ እንዳለበት ይሄ የጤና የዓለም ጤና ጥበቃ ድርጅት ያስታውቃል። ስለዚህ ከቤተሰቦ ወይም ከአካባቢዎ በዚህ አይነት ችግር ያሉ ሰዎች ወደ ጤና ድርጅት እንዲሄዱ ሊመክሯቸው ይገባል። ስለዚህ ከቤተሰቦም እንደዚህ አይነት በተለይ በጣም ከፍተኛ ትኩሳት ያላቸው፣ ደረቅ ሳል ያላቸው እና ቶሎ ቶሎ የሚያስነጥሱ ልክ እንደ ፍሉ ወይም ደግሞ እንደ ጉንፋን አይነት ምልክት ነው የሚኖረው እና እነዚህ ሰዎች ጤና ድርጅቶችን እንዲጎበኙ ሊያደርጉ ይገባዎታል። ስለዚህ ይህንን በሽታ እንዴት ነው መከላከል የሚቻለው? ዋናው ነገር ጤናችን በእጃችን ነው የሚለውን እንግዲህ መመሪያ መሰረት በማድረግ ይህንን በሽታ መከላከል የምንችለው እያንዳንዳችን ምናልባት እንደዚህ ደረቅ ሳል ያለባቸው ሰዎች አካባቢ ወይም ደግሞ ትኩሳት ያለባቸው ሰዎች አካባቢ ከሆንን በትንፋሽ ሊተላለፍም ስለሚችል አፋችንና አፍንጫችንን በማስክ በማድረግ መከላከል፣ እንዲሁም ደግሞ እጆቻችንን የመጀመሪያውና ዋናው እጆቻችንን መታጠብ ያስፈልጋል። በደንብ አድርገን በሳሙና መታጠብ ያስፈልጋል። በተለይ ከታጠብን በኋላ በእጆቻችን ምናልባት በቦርሳዎቻችን ወይ በእጆቻችን ልንይዛቸው የምንችለው አነስተኛ የሃንድ ሳኒታይዘር ገዝተን ብንይዝ መልካም ነው። በተለያየ ቦታ ላይ በተለይ በትራንስፖርት አካባቢ የትም ቦታ ደርሰን ገብተን ስንመለስ እነዚህን የእጅ ማጽጃ መሳሪያዎችን ልንጠቀም እንችላለን። ምናልባት መታጠቢያ ውሃ ባናገኝ ማለት ነው። በየመንገዱ ላይ የምንነካቸውን ነገሮች ከእጃችን ለማስወገድ የእጅ ማጽጃ ወይም ደግሞ የንጽህና ማጽጃ ሃንድ ሳኒታይዘር የተባለውን ልንይዝ እንችላለን። እንደገና ደግሞ በትምህርት ቤት ቢሮ አካባቢ ወይም ደግሞ በተለያዩ ቦታዎች ላይ እንደዚህ አይነት የሃንድ ሳኒታይዘሮችን ገዝተን ብናስቀምጥና ብንጠቀም መልካም ነው። ስለዚህ እጆቻችንን መታጠብ ዋናውና የመጀመሪያው መከላከያ ዘዴ መሆኑን በዚህ ሰዓት ላስገነዝባችሁ እወዳለሁ። ስለዚህ ልጆቻችንን ልንመክር፣ በአካባቢያችን ያሉ ቤተሰቦቻችንን ልንመክር እና በቢሮውም በተለያየ ቦታ ላይ ያሉትን ማህበረሰቦቻችንን መክረን እጆቻቸውን በንጽህና እንዲጠብቁ እንዲታጠቡ፣ እንደዚህ አይነት ምልክት ያለባቸው በተለይ ትኩሳት እና ደረቅ ሳል እንዲሁም ደግሞ የማስነጠስ ምልክት ቶሎ ቶሎ የሚያሳዩት ሰዎችን ወደ ጤና ድርጅት እንዲሄዱ እንድታስገነዝቡ ይህንን ማሳሰብ እፈልጋለሁኝ። ስለዚህ ለቤተሰቡና ለራሱ
ጥንቃቄ እንዲወስዱ በዚህ አሳስቦታለሁ። ጤናው በእጆ ነው የሚለውን መመሪያ እንዳይዘነጉ። ስለዚህ ይህ መስመር ከዚህ በኋላ የጤና መረጃዎችን ይዞሎ ይቀርባልና ከስር ሰብስክራይብ የሚለውን ምልክት ቢጫኑ ሊደርሶ ይችላል። ይህንን መረጃ በተለይ በአሁኑ ሰዓት አንገብጋቢ የሆነ የኮሮና ቫይረስን በሽታ ለመከላከል እንድንችል ይህንን መረጃ ለቤተሰቡ እና ለጓደኛው እንዲያስተላልፉ አደራ ጭምር አሳስቦታለሁ። ጤና ይስጥልኝ እሎታለሁ።